ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ እንኳን ወደ ቻናል በሰላም መጣችሁ ይላል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በዛሬው ቪዲዮአችን የምናየው ስለ ሜምብሬን ፊዚዮሎጂ ወይም ሴል ፊዚዮሎጂ ክፍል 1 ይሆናል እስከመጨረሻው ድረስ አብራችሁን ቆዩ ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነኝ እንግዲህ ውድ አድማጮቻችን Introduction to Physiology በሰባት ክፍሎች አይተን አጠናቀናል ማለት ነው እንግዲህ ፍላጎት ካላችሁና አዲስ ገና እዚህ ጋር እየተገናኘን ከሆነ ሰብስክራይብ በማድረግ ቻናሉንና እንዲሁም ወደ ታች ስክሮል በማድረግ የሰባቱን ፓርቶች የኢንትሮዳክሽን ቱ ፊዚዮሎጂ ማግኘት ይችላላችሁ እንዲሁም ውስጥ ገብታችሁ ከ518 በላይ ቪዲዮዎችን currently ማግኘት ይችላላችሁ ሼር ማድረግም ለማየትም ሼር ማድረግም ይችላላችሁ ማለት ነው እንግዲህ ዛሬ ደግሞ ዩኒት 2 ወይም ቻፕተር 2 ብለን እንጠራውን ሜምብሬን ወይም ሴል ፊዚዮሎጂ እናያለን ማለት ነው እስከመጨረሻው ድረስ አብራችሁን ተከታተሉን አብራችሁን ቆዩ ሶ እንግዲህ በሜምብሬን ወይም በሴል ፊዚዮሎጂ ዙሪያ የተለያየ እንትኖችን እናያለን ማለት ነው ስለ ሴል እናያለን በደም ሴል ኮምፖነንቶችን በደም በእያንዳንዱ ኦርጋኔሎች በደም ካየን በኋላ ወደ ሜምብሬን እንገባለን ማለት ነው ሜምብሬን ደግሞ ሜምብሬኖችን በደም ዲፕሊ ስለ ሜምብሬን እናወራለን ስለ ሴል ሜምብሬን ወይም ፕላዝማ ሜምብሬን በደም እናወራለን ስለ ሴል ቱ ሴል ኮሙኒኬሽን ወይም ጃንክሽን እናወራለን ስለ ትራንስፖርቴሽን እናወራለን ስለዚህ በዚህ ቻፕተር በደም ዲፕ የሆኑ ፓርቶችን አጠቃላይ ስለ ሴል ሜምብሬን እና በዛው አካባቢ ስላሉ ዘርፎች ዲፕሊ እናያለን እስከመጨረሻው 3-4-5 ክፍል ይሁን እስከመጨረሻው የተከታተላችሁ እንድታዩ እንጋብዛችኋለን ማለት ነው now this is a lecture outline this is learning objectives you can see it and chapter 2 membrane ወይም cell physiology ስለዚህ ሴልን እንጀምራለን ማለት ነው እንግዲህ ስለ ሴል ስናወራ cells are the structural and the functional unit of the living thing የአንድ ህይወት ያለው ነገር structural functional thing the smallest living thing እንግዲህ ሴል ነው ማለት ነው ሴል ደግሞ ምንም እንኳን ስሞልስት ቢሆንም በውስጡ ጋር ደግሞ ብዙ ኮንቴንቶች አሉ ኦርጋኔሎች አሉ ማለት ነው እነዚህ ኮንቴንቶች ደግሞ በውስጣቸው ያሉ ለሴል ሴል ያደረጉ ኦርጋኔሎች አሉ እነሱንም እናያለን ማለት ነው ስለዚህ አሁን ይሄን ሴል እንኳን ብናይ this is a cell membrane ነው ማለት ነው this is a nucleus nucleus ነው ይሄኛው ደግሞ nucleolus ይባላል ይሄ ደግሞ nucleoplasm ይባላል ውስጡ nuclear membrane ይባላል ሜምብሬኑ በዚህ በሴል ሜምብሬን እና በኒውክሌር ሜምብሬን መካከል በሴል ሜምብሬን እና በኒውክሌር ሜምብሬን መካከል ያለው ክፍት ቦታ ይሄ ኤሪያ ምን ይባላል ሳይቶፕላዝም ይባላል ማለት ሳይቶፕላዝም ስለዚህ አሁን እዚህ ጋር ኒውክሌስ አማኑ ሴል ሜምብሬን አለ ከዛ ሳይቶፕላዝም አለ ከዛ ኒውክሌስ አለ ማለት ነው ስለዚህ በየአንድ ሴል ሜምብሬን ራሱን የቻለ ሰፊ ፓርት አለው የሌሎችም በዚህ ውስጥ ያሉት ኮንቴንቶችን አሁን ላይ ቅድሚያ የምናያቸው ማለት ስለዚህ በዚህ መሃል ላይ የሚታዩት አብዛኞቹ እንትኖች ኦርጋኔልስ ይባላሉ ማለት ነው ስለዚህ እነዚህው ለምሳሌ ይሄ ፓርት ሴል አይሄኛው ማይቶኮንድሪያ ይባላል አንድ ኦርጋኔል ነው በጣም ኢምፖርታንት ኦርጋኔል ነው እነዚህ ምታችሁ እነዚህ ጤፍጤፍ የሚመስሉ ነገሮች ራይቦዞም ናቸው ፍሪ ራይቦዞምስ እነዚህ ጋር መጥተው አታች ያሉት ነገሮች ምታችሁ አታች ራይቦዞምስ የሚባሉት ናቸው ይሄ ምታዩት ነግ ፓርት ፎልድድ የሆነ ፓርት ደግሞ ኢንዶፕላዝሚክ ሬቲኩለም ይባላል this is rough ኢንዶፕላዝሚክ ሬቲኩለም ይባላል ሌላኛው እነዚህ ራይቦዞሞች የሌሉበት ፓርት ደግሞ እዚህ አካባቢ ያለው ለሚቀጥለው ፒክቸር ላይ ያለው የሌሉበት ፓርት ደግሞ ስሙዝ ኢንዶፕላዝሚክ ሬቲኩለም ይባላል ኦርጋኔሉ ማለት ነው ይሄ እንደምታዩት ጎልጂ ኮምፕሌክስ ወይም ጎልጂ አፓራተስ ይባላል እና ሌሎችም ኦርጋኔሎች ምናያቸው ቲዩብልስ አሉ ማይክሮቲዩብልስ እና ሌሎች ኦርጋኔሎችን እዚህ ውስጥ በደንብ በስፋት እናይበት ቻፕተር ነው ማለት ነው በጥሞና እንድትከታተሉ እንፈልጋለን ስለዚህ ሴል ፊዚዮሎጂ ቱ ታይፕስ ኦፍ ሴል we have cells and two types of cells አሉ cells without typical nucleus ምንም nucleus የሌላቸው ሴሎች አሉ እነዚህ prokaryotes የሚባሉት ናቸው cells with typical nucleus ደግሞ eukaryotes የምንላቸው ናቸው ስለዚህ እነዚህ pro ማለት before ማለት ቅድመ ማለት ነው ስለዚህ ፕሮካሪዮትስ ቅድመ ሴሎች እንደማለት ነው ኒውክሌስ የሌላቸው ናቸው ዩካሪዮትስ እዩ ማለት ትሩ ማለት ነው ካሪዮት ትሩ ሴልስ ማለት እነዚህ ደግሞ ኒውክሌስ እና እነዚህኛ ምን ማራቸው ወሳኝ ሴሎች የያዙት ኮንቴንት ያላቸው ሴሎች ዩካሪዮትስ ሴል ይባላል ማለት ነው ሂውማን ላይ ያሉት ዩካሪዮት ሴል ይባላሉ ማለት ነው ሁለት ግሩፕ አሉ ነው የፕሮካሪዮት ሲባል ባክቴሪያ ላይ የሚገኘው አይነት ነው ማለት ነው ስለዚህ the comparison between prokaryotic cell and eukaryotic cells ላይ እነዚህ ፕሮካሪዮትስ ምንላቸው ኖ ኒኩለስ ኒኩለስ ያላቸው eukaryotic cell ምንላቸው ደግሞ ኒኩለስ አላቸው ማለት ነው አንዱ ዲፈረንሳቸው ይሄ ነው ሁለተኛው ሳይዛቸው ነው ሳይዛቸው ስንል ፕሮካሪዮት ሴሎች ስሞለር ናቸው ዩካሪዮቶች ደግሞ ላርጀር ናቸው ማለት ላርጀር ሴል ናቸው ማለት ነው ለምሳሌ ፕሮካሪዮት ሴሎች ከ1 እስከ 10 ማይክሮሜትር ነው ዩካሪዮት ሴል ደግሞ ከ10 እስከ 100 ማይክሮሜትር ነው ሌላው based on the cycloskeleton ነው based on the cycloskeleton ስንሄድ ፕሮካሪዮት ሴሎች ሳይቶስኬለተን ያላቸው ማለት ነው ሳይቶስኬለተን የሚባሉት ደግሞ ምናቃቸው ናቸው ላይክ ማይክሮፊላመንት microtubule na እነዚህ middle filamentoች intermediate filament microfilament intermediate filament እና microtubule የሚባሉት በአጠቃላይ ሳይቶስኬለተን ይባላል እነዚህ ያላቸው ነው ሳይቶስኬለተን whereas eukaryotic cells ሳይቶስኬለተን አላቸው ሌላው based on membrane bounded organelles prokaryotic cells are generally no membrane bounded organelles whereas eukaryotic cells are membrane bounded organelles ናቸው ማለት ነው ሌላው RNA ስናይ RNA እና ፕሮቲን ሲንተሳይዝ በሚያይበት ጊዜ ፕሮካሪዮቲክ ሴልስ RNA ፕሮቲን ሲንተሳይዝ ወከረ ሳይቶፕላዝም RNA እና ፕሮቲን ሲንተሳይዝ ወከረ ያረጋል ሳይቶፕላዝም ወከረ ያረጋል በት በዩካሪዮቲክ ሴሎች ላይ ግን RNA ሲንተሳይዝ ኢን ዘ ኒኩለስ ፕሮቲን ሲንተሳይዝ ኢን ዘ ሳይቶፕላዝም ማለት ስለዚህ በፕሮካሪዮቲክ ሴሎቹ ፕሮቲኑንም RNA ሲንተሳይዙም ሳይቶፕላዝም ላይ ያካሂዱት ዩካሪዮቶቹ ግን RNA synthesize in the nucleus ያካሂዳሉ protein synthesize in the cytoplasm ያካሂዳሉ ማለት ነው ሌላው prokaryotes smaller circular chromosome ያላቸው whereas ዩካሪዮቶቹ ደግሞ multiple linear chromosomes ይኖራቸዋል ማለት ነው ስለዚህ እነዚህ አሁን ያስቀመጥናቸው ለስድስት ኮንሴፕቶች በዩካሪዮቲክ እና በፕሮካሪዮቲክ ሴሎች መካከል ያለ ዲፈረንስ ነው ማለት ነው ስለዚህ እንግዲህ የምንቀጥለው ዩካሪዮቲክ ሴሎች ነው ማለት ነው ስለዚህ አሁን ይሄ አንዱ type of cell ነው እንግዲህ ሴል በዋናነት እንግዲህ ሰሪ ኮምፖነንቶች አሉት እንግዲህ ሴል ሜምብሬን ባይ itself ወይ ፕላዝማ ሜምብሬን ዳንድ ትልቅ ላርጅ ኤሪያ ነው የምናየው ግን እንደምታዩት ይሄ ፕላዝማ ሜምብሬን ነው ይሄ ደግሞ ኒኩለስ ነው የምታዩት ኒኩለስ አለ ከዛ ሳይቶ በኒኩለስ እና በፕላዝማ ሜምብሬን መካከል ያለው ርቀት ሳይቶፕላዝም ሶስት ኮምፖነንቶች አሉት ኒኩለስ ሳይቶፕላዝም እና ሴል ሜምብሬን ሶስት ፓርቶች አሉት ማለት ነው ሴል ሜምብሬን ራሱን ችሎ የምናየው ይሆናል ሌላው ኒኩለስም እንደዚሁ ራሱ አለ ሰፊ ነው ይሄ ኒኩለስ ይባላል the central part of nucleus which contains DNA RNA የያዘ ፓርት ነው ይሄኛው ክሮማቲን ይባላል እንደምታዩት ይሄኛው ደግሞ ሜምብሬን ነው ዳብል ሜምብሬን ነው this is nuclear envelope ይባላል ወይም nuclear membrane ብለን እንጠራው ማለት ነው ሌላው እነዚህ የምታዩት ጤፍ መስቀቀዮቹ ራይቦዞሞች ናቸው attached ራይቦዞም ብለን እንጠራቸው ናቸው እነዚህ ክፍት ቦታዎች መታቸው ኒኩላር ፖርስ ይባላሉ ኒኩላር ፖርስ ለምን እንጠራቸው ናቸው ማለት ነው ስለዚህ ወደ ሳይቶፕላዝም በሚገባበት ጊዜ ይሄ ነጠላ ጫማ የሚመስል ነገር ይሄ እንዶፕላ ማይቶኮንድሪያ ይባላል የማይቶኮንድሪያ is very important for ATP production as well as for genetic storage በጣም ኢምፖርታንት ነው ማለት ነው ማይቶኮንድሪያ ይሄ ነው ዲፕሊ እንግዲህ ኮምፓርትመንቶችን ላይሮች ምናምን ሜምብሬኖችን ዲፕሊ በቦታው ምናየው ይሆናል ሌላው እዚህ ጋር የምታዩት ነገር የፎልድድ የሆነ ኤሪያ በሙሉ ኢንዶፕላዝሚክ ሪቲኩለም ይባላል ምክንያቱም ራይቦዞሞቹ ግን አታች ጤፍ የሚመስሉ ራይቦዞሞች አታች ስለሆኑበት ራፍ ኢንዶፕላዝሚክ ሪቲኩለም ይባላል ይሄ ግን ምንም ነገር የሌለው እነዚህ ራይቦዞም የሌለው ፓርት ደግሞ ስሙዝ ኢንዶፕላዝሚክ ሪቲኩለም ይባላል ስለዚህ based on ራይቦዞም ነው የከፈለው ማለት ነው ራይቦዞም የሌለው ስሙዝ ኢንዶፕላዝሚክ ሪቲኩለም ራይቦዞም ያለው ደግሞ ሸካራ ስለሚሆን ራፍ ኢንዶፕላዝሚክ ሪቲኩለም እንለዋለን ማለት ነው at same time ribosome ደግሞ እነዚህ ከኢንዶፕላዝሚክ ሪቲኩለም ላይ አታች ሆኖ እነዚህ ከቀዩችና ከኒኩለሱ ላይ አታች ሆኖ ከቀይ ነገሮች ደግሞ በአጠቃላይ እነዚህ based on ኢንዶፕላዝሚክ ሪቲኩለም ስንከፍላቸው ደግሞ ከኢንዶፕላዝሚክ ሪቲኩለም ወይም ከኒኩለሱ አታች ሆኑት attached ribosomes ሲባሉ ቀጥታ ዝም ብለው ሳይቶፕላዝም ላይ ፍሎት አድርገው የሚገኙ እነዚህ ከቀዩቹ ጤፍ የሚመስሉ ነገሮች እዚህ ጋር ይታያችሁ ከሆነ እነዚህ ሳይቶፕላዝም ላይ ውሃው ላይ ሳይቶሶል ላይ ፍሉዱ ላይ ተንሳፈው የሚገኙ ደግሞ free ribosomes ይባላሉ ስለዚህ አታችድ ራይቦዞም እና ፍሪ ራይቦዞም ፕሮቲን እንትናቸው ፋንክሽናቸው ቫሪ ያደርጋል እና ያለን ማለት ነው ስለዚህ እነዚህ ኦርጋኔሎች አይተናል አሁን ቀጣይ ደግሞ የምናየው ምንድነው የጎልጂ አፓራተስ ይባላል የጎልጂ አፓራተስ ነው ይሄ ነው ሳንሳ የሚመስል ነገር ነው ስለዚህ ጎልጂ ኮምፕሌክስ ወይ ጎልጂ አፓራተስ እንለዋለን ይሄ ኦርጋኔል ነው ሌላው እነዚህ እንዳልኳችሁ እንደ ፕላዝ ራይቦዞሞች ናቸው ይሄ ደግሞ ሰክሬሽንስ ኦፍ ባይ ኤግዞሳይቶስ ሰክሬሽን የሚደረጉ ፈሳሽ ነው ሌላው ፔሮግዞ የሚባል ኦርጋኔል አለ ይሄ ፔሮግዞ ይባላል ፔሮግዞም ይባላል ሌላው እነዚህ የምታያቸው ኢንተርሚዲየት ፊላመንት የሚባሉት እነዚህ ናቸው ማይክሮቲዩብል ለምንጠራቸው እነዚህ ናቸው እንዲሁም አጠቃላይ ማይክሮፊላመንት የሚባሉ አሉ እነዚህ ሶስቱ በአጠቃላይ ምን ተብለው ይጠራሉ ሳይቶስኬለተን ኤሌመንትስ ተብለው ይጠራሉ ማለት ነው እነዚህ ትልልቅ ቲዩብ የሚመስሉት ደግሞ ምን ተብለው ይጠራሉ ሴንትሮልስ ተብለው ይጠራሉ ሌላው ማትሪክስ ወይ ፍሉድ ሴንትሮልስ ማትሪክስ ይባላል ያ የተቀመጠበት ሌላው ይሄ ፍሉድ የሳን መስል ይሄ ደግሞ ላይሶዞም ይባላል ላይሶዞም የሚባለው እንግዲህ ሃይድሮላይቲክ ኢንዛይም ያዘ ነው ከ40 በላይ ኢንዛይሞችን ይዟል ሴል ውስጥ የገቡ ማንኛውም ማይክሮኦርጋኒዝም ባክቴሪያ ኤኒ ደብሪስ ደስት ነገሮችን ሃይድሮላይቲክ በማድረግ ይገላል ማለት ነው ሴልን ኪፕ ያደርጋል ማለት ነው ሌላው ይሄ ፍሉዱ ሳይቶሶል ይባላል ባይዘዌይ ዊዝን ሳይቶፕላዝም ውስጥ የሚገኝ ፍሉድ እና ሳይቶስኬለተን ኤሌመንት በአጠቃላይ ሳይቶሶል ተብሎ ይጠራል ማለት ነው ስለዚህ ስሙዝና ራፍንዶፕላዝሚክ ናየን ስለዚህ እነዚህ አጠቃላይ አንድ ባንድ ምናያቸው ከሴል ሜምብሬን ወይም ፕላዝማ ሜምብሬን ጀምሮ አንድ ባንድ ምናያቸውና ሴል ሜምብሬን ወይም ፕላዝማ ሜምብሬን ምንለውን ትንሽ ካየን በኋላ ኔክስት ላይ ራሱ ይቻለ ያው ፕላዝማ ሴል ሜምብሬን ፊዚዮሎጂ እንደሆነ ራሱ ይቻለ ብዙ ስላይድ እናያለን ማለት ነው ስለዚህ ለመግቢያ ያልናይና ወደሚቀጥለው እንሄዳለን ማለት ነው ስለዚህ እና ከዚህ በከመግባታችን በፊት ግን ስለ ሴል የተወሰነ ለማየት እንዳልኳችሁ እንግዲህ ታጥቀላይ ጀነራላይዝድ የሆነውን ሴል ስናይ ሴል ማለት ኮንሴፕቱ ምንድነው ስንል እንግዲህ ሴል ማለት ሶስት ኮምፖነንቶች አሉት ለናል ሴል ሜምብሬን ኒውክሊየስ እና ሳይቶፕላዝም ለን በሶስት እንከፍላለን ብለናል ዘ ኒውክሊየስ ኢዝ ሰፓሬትድ ፍሮም ሳይቶፕላዝም ኢዝ ባይ ኒውክሊየር ሜምብሬን ወይም ሴል ሜምብሬን ነው ብለናል ሳይቶፕላዝም ኢዝ ሰፓሬትድ ፍሮም ዘ ሰራውንዲንግ ፍሉድ ወይም ከኤክስትራሴሉላር ፍሉድ ሚለይበት ደግሞ ፕላዝማ ሜምብሬን ነው ሚለየው ብለናል ስለዚህ በኤክስተርናል ኢንቫይሮንመንት ወይም በኢንተርናል ኢንቫይሮንመንት ወይም በኤክስትራሴሉላር ፍሉድ መካከለና በሳይቶፕላዝም መካከለ ያለው ባውንደሪ ፕላዝማ ሜምብሬን ነው ማለት ነው ስለዚህ ዲፈረንት ሰብስታንሰስ ሜክ አፕ ኦፍ ዘ ሴል አር ኮልድ ፕሮቶፕላዝም እንግዲህ ሴል ላይ የሚገኝ ዲፈረንት ሰብስታንሰስ that made up of the cell የሚገኝ ነገር ነው ተብሎ ይጠራል ፕሮቶፕላዝም ተብሎ ይጠራል ማለት ነው ፕሮቶፕላዝም ተብሎ ይጠራል ፕሮቶፕላዝም is composed mainly 5 basic substances እንግዲህ በሴል ውስጥ ማንኛውም የሚገኝ ኮንቴንት ነገር ፕሮቶፕላዝም ይባላል በአጠቃላይ ፕሮቶፕላዝም ደግሞ ከ5 basic substances የተሰራ ነው ማለት ነው ከ5 basic substances የተሰራ ሲሆን ፕሮቶፕላዝም እንግዲህ ምን ምን ይዟል ስንል አንደኛ ዋተር ነው ሁለተኛ ኤሌክትሮላይት ሶስተኛ ፕሮቲን አራተኛ ሊፒድ አምስተኛ ካርቦሃይድሬት እነዚህን ኮንቴንት የያዘ ነገር ፕሮቶፕላዝም ብለን እንጠራዋለን ማለት ነው ስለዚህ basic substances of protoplasm ናቸው water electrolyte protein lipid carbohydrate ይሆናሉ ማለት ነው ስለዚህ ወደ ሴል እንግዲህ ሴል ቲዮሪ አለ ሴል ቲዮሪ is idea that all organisms are composed of cells እንግዲህ ሴል ቲዮሪ የሚያወራው ምንድነው ማንኛውም ኦርጋኒዝም all organisms are composed of cells ከሴል ነው የተሰራው ብሎ የሚያምን ቲዮሪ ነው in its modern form the cell theory includes 4 principles አሁን ባለው ሞደርን ፎርም ሴል ቲዮሪ አራት ፕሪንሲፕሎች አሉት አንደኛ all organisms are composed of one or more cells ሁሉም ኦርጋኒዝም ከአንድ ወይም ከአንድ በላይ ሴሎች የተሰራ ነው ሁለተኛ cells are the smallest living thing የመጨረሻው living thing ሴል ነው ማለት ሶስተኛ cells arise only by division of previously existing cells ሴሎቹ arise የሚያደርጉት by division of previously existing cells ከፊት ከነበረው ሴል ዲቫይድ በማድረግ ነው ቀጣይ ሴሎቹ የሚፈጠሩት ብሎ ያምናል አራተኛ cells are constructed of the same basic elements and share the same basic materials and biosynthetic machinery ብሎ ያምናል ማለት but differ by shapes and molecular structures ስለዚህ ሴሎቹ በሼፕ እና በሞለኪውላር ስትራክቸራቸው አንዱ ሴል ከሌላው ሴል ጋር ሊለያይ ይችላል ግን አጠቃላይ ምን ፕሪንሲፕል ሴሎቹ the same basic element ነው የተመሰረቱት the same basic material ይኖራቸዋል እና በሲንተቲክ ማሽነሪ ዘስ የሚሆናሉ ማለት ነው ስለዚህ ሚለዩበት ሴሎቹ በሸፓቸው ነው ማለት ነው አንዱ ካንዱ ሴል ስለዚህ ይመስላል ማለት ነው አጠቃላይ ስለዚህ ያለፍኩት ነገር ይሄን ለማስተዋወስ ያል ነው ሌላው ፕላዝማ ሜምብሬን ሴል ሜምብሬን ስንል እንግዲህ ዘ ሺት ላይክ ስትራክቸር ዛት ሰራውንድ ዘ ሴል ሴልን ከቦች ሴልን ከበራርኩት የሚገኘው ሺት ላይክ ወረቀት የሚመስለው ቲም የሆነ ነገር ምን ተብሎ ይጠራል ፕላዝማ ሜምብሬን ወይም ሴል ሜምብሬን ይባላል እንግዲህ በአማርኛው ሴል የሴል ሽፋን ለምን ተራው የሴል ሽፋን ሴልን ከበራርኩት የሚገኘው it separates cellular contents from extracellular food ስለዚህ cellular content የሚለው እንግዲህ ሳይቶፕላዝም ላይ ያለው ኮንቴንት outside the cell ጋር ወይም extracellular food ጋር ወይም internal environment ላይ የሚጠራው ጋር ሚለይ እንደ boundary ሆኖ ያገለግላል ስለዚህ extracellular food ወይም internal environment ከሳይቶፕላዝም ኮንቴንት ጋር ሚለይልን ነው ፕላዝማ ሜምብሬን regulates the passage of substance in and out ወደ ሴል የሚገባውንና ከሴል ወደ ውጭ የሚወጣውን ሰብስታንሶች ሬጉሌት ያደርጋል ቻናሎች አሉ ፕሮቲን ቻናሎች አሉ እና እነዚህ ከፕሮቲን ከተለያየ የተሰሩ ቻናሎች አሉ እነዚህ ቻናሎች የሚወጣውና የሚገባውን ይቆጣጠራሉ ማለት ነው ስለዚህ ባይት ሴልፍ ፕላዝማ ሜምብሬን ምን ተብሎ ነው የሚጠራው ወይም ሴል ሜምብሬን selectively permeable membrane ተብሎ ይጠራል መርጦ የሚያስገባ መርጦ የሚያስወጣ ማለት ነው ስለዚህ ጌት ኪፐር እንደው በር አሉ እንትኖች እንደ ጎል ጌት ኪፐር በር የሚጠብቁ አሉ የመረጡ ለሴል ተቃሚ ሆነ ይገባ ለሴል ተቃሚ ሆነ ይገባ ከውስጥ ደግሞ ወደ ውጭ አስፈልጊ የሆነ ወይም ወደ ውጭ መውጣት ያለበት ወደ ውጭ እየተመረጠ ይገባል ማለት ነው ስለዚህ ያለው እንትን ይሄ ነው ሌላው እንግዲህ አጠቃላይ ስለ ፕላዝማ ሜምብሬን ወይም ሴል ሜምብሬን ዲፕሊ ከተወሰነ ስላይዶች እነዚህ ኦርጋኔሎች ስለ ሴል ኦርጋኔሎችና ኒኩለስ ካየን በኋላ ወደ ፕላዝማ ሜምብሬን ወይም ሴል ሜምብሬን ዲፕሊ እንገባለን ሜምብሬን ፊዚዮሎጂ ላይ እንገባለን ማለት ነው ሶ ኒኩለስ በምናይበት ጊዜ እንግዲህ ፕላዝማ ሜምብሬኑን አቆየ ነው ኒኩለስ እናያለን ቀጥለን ሳይቶፕላዝም እናያለን ማለት ነው ስለዚህ ኒኩለስ is the control center for the cells የአንድ ሴል ዋናው ኮንትሮል ሴንተር ዋናው የቁጥጥር ጣቢያው ኒኩለስ ብለን እንጠራዋለን because ጅኖችን ይዟል ዲኤንኤ አርኤንኤ ይዟልና control center membrane ታውቃል ኒኩለስ ማለት ነው it contains the genes which are units of heredity ስለዚህ የሄሪዲቲ ዩኒት የሆነውን ጂን ይዟል ማለት ስለዚህ ጂን አለ ማለት ሄሪዲቲ ከዘር ወደ ዘር የሚተላለፍ ነገር ይዟል ማለት የእኮ አባቱን ይመስላል እናቱን ይመስላል ይባላልና ዲኤንኤውም ቼክ ተደርጎ አባታን ትክክል አባት ነው እና ምንልበት ቼክ ይደረጋል ስለዚህ በሽታም ቢሆን ጥሩ ነገርም ቢሆን ከቤተሰብ ወደ ልጅ ከእናት አባት ወደ ልጅ የሚተላለፍ የሚያስችለው ጂን የያዘው ኒኩለስ ነው ማለት ነው chemically each gene consists of highly compressed DNA in the form of chromosome ስለዚህ ይሄን DNA ይዟል in the form of chromosome genes control cellular activity by determining the type of protein enzymes and other substances that are made by the cell ስለዚህ አጠቃላይ ጂኖቹ ኮንትሮል ያጠቃላይ የሴሉን አክቲቪቲ ኮንትሮል ያደርጋሉ የፕሮቲን አይነት ታይፑን በመለየት የኢንዛይሙን አይነት የሰብስታንሱን አይነት በመለየት ማለት ነው ኮንትሮል ያደርጋሉ ማለት ነው አክቹአሊ እንግዲህ ዲኤንኤ እና አርኤንኤ አሉ ማለት ነው ዲኤንኤ እና አርኤንኤ ደግሞ ከምድር የተሰሩት ከኒውክሊዮታይድ ነው የተሰሩት ስለዚህ ዲኤንኤ እና አርኤንኤ አር made up of nucleotides ከኒውክሊዮታይድ ነው የተሰሩት ማለት ነው ኒውክሊዮታይድስ አር ኦልሶ composed of nitrogen containing bases purine and pyrimidine as well as deoxyribose sugar conjugated by phosphate ስለዚህ ራሱ እንግዲህ ዲኤንኤ እና አርኤንኤ ከኒውክሊዮታይድ ተሰራ ኒውክሊዮታይድ ደግሞ ከናይትሮጅን containing bases ተሰርቷል ማለት ነው ስለዚህ ኒውክሊዮታይድ are composed of nitrogen containing bases ለምሳሌ purine A እና G and pyrimidine AM C እና T የሚባሉት ማለት as well as deoxyribose sugar conjugated by phosphate ማለት in RNA the pyrimidine base is T is replaced by U and the 5 carbon sugar is ribose ስለዚህ እንግዲህ በአርኤንኤ በሚሆንበት ጊዜ T በማን ይቀየራል በዩ ይቀየራል ማለት ስለዚህ 5 ካርቦን ሹገር ኢዝ ራይቦዝ ይሆናል ማለት ነው ኤኒዌይ ስለ ዲኤንኤ እና አርኤንኤ እንግዲህ ዲፕሊ የምናይበት ኮንዲሽናል ባዮኬሚስትሪ ይኖራል ማለት ነው ስለዚህ ኒውክሊየስ ያለው ነገር ይሄ ነው ኒውክሊዮላይ is a site for ribosomal RNA synthesis እንግዲህ በኒውክሊየስ ውስጥ ኒውክሊዮላይ አለ ኒውክሊዮላይ is a site for ribosomal RNA synthesis ribosomal RNA እንግዲህ RNA እንግዲህ ሶስት አይነት RNA ነው ያለው ribosomal RNA transfer RNA ያልንም ተራቸዋል ከነዚህ ውስጥ ribosomal RNA is synthesized in the nucleoli nucleoli synthesized ይደረጋሉ ማለት ነው Nuclear contents are surrounded by double-walled nuclear membrane. Now, nucleus are the nuclear content which is nuclear membrane. Surrounded by nucleoplasm, cytoplasm. Center The pores present in this membrane are low fluids, electrolytes, RNA, and other materials to move between the nuclear and cytoplasmic compartment. Kadem dalno poroch allu. Nucleus lay poroch allu. Nazi poroch nuclear pores ibalalu. Ani nuclear poroch inda electrolyte RNA fluidoch nazi move mi aragubbet no. He kaman wede mal malet no. Ka nucleus we nucleoplasm we ka nuclei with nucleus to outside nucleus ya malet cytoplasm. Ba cytoplasm na by nucleoplasm exchange እንዲኖር የሚያደርጉ ናቸው የኒኩሊየር ፖርስ ለምንጠራቸው ማለት so nucleus with DNA coordinates a protein synthesis in the ribosome ribosome ላይ ያለውን protein synthesis coordinate ያደርጋሉ ማለት ነው transcription phase of protein synthesis occur there transcription phase የሚባለው እዛ ነው የሚፈጠረው ለምሳሌ ሁለት ኮንሰፕቶች አሉ ትራንስክሪፕሽን እና ትራንስሌሽን ናቸው ዲኤንኤ ወደ አርኤንኤ መቀየር ሂደት ትራንስክሪፕሽን ይባላል አርኤንኤ ደግሞ ወደ ፕሮቲን መቀየር ሂደት ደግሞ ትራንስሌሽን ይባላል ስለዚህ the process of changing DNA into RNA is called transcription the process of changing RNA into protein is translation following transcription the messenger RNA leaves the nucleus and travels to the cell's ribosome where translation occurs ስለዚህ ምንድነው እናደርገው ዲኤንኤ ውስጥ ትራንስክሪፕሽን ይፈጠራል ዲኤንኤው ወደ አርኤንኤ ይቀየራል ከዛ ሜሴንጀር አርኤንኤ የምንለው ኒውክሊየስን ለቆ ወደ ሳይቶፕላዝም ይሄዳል ሳይቶፕላዝም ውስጥ ራይቦዞም ላይ ይሄድና ትራንስሌሽን ያደርጋል ያ ማለት ከአርኤንኤ ወደ ፕሮቲን ይቀየራል ማለት ቅድም እንዳየነው ዩካሪዮቲክ ሴሎች ላይ ፕሮቲን ሲንተሲስ የሚካሄደው ሳይቶፕላዝም ነው አርኤንኤ ሲንተሲስ የሚካሄደው ደግሞ ኒውክሊየስ ላይ ነው እንዳልነው ሁሉ ማለት ስለዚህ RNA ሶስት አይነት RNA ነው ያለው ብለናል ሜሴንጀር RNA ትራንስፈር RNA እና ራይቦዞማል RNA ብለን እንጠራለን ማለት ነው ስለዚህ ሜሴንጀር RNA ነው ከኒኩለሱ ወደ ሳይቶፕላዝም ሄደው ማለት ነው ሶ ተከላይ ይሄን ነው የሚመስለው ስለዚህ ዲቴል ኔክስት በደንብ እናያለን ማለት ነው ስለ ኦርጋኔሎችም በደንብ ምናይበት ይሆናል በፓርት 2 ማለት ነው ሜምብሬን ፊዚዮሎጂ ፓርት 2 ወይም ቻፕተር 2 ፓርት 2 ላይ ኔክስት ምን አይሆናል እንግዲህ ደርማቶቻችን እዚሁ ገና ቪዲዮ እየተገናኘን ከሆነ ኢንትሮዳክሽን ፊዚዮሎጂ አላያችሁም ማለት ነው ሌላ ኮርሶችን አልፈዋችሁ እንችላለን ስለዚህ የተወሰነ ርዕሶችን በሊንክ ፎርም ከስራ አስቀምጠናችኋል ወርታችሁ ስኮር አድርጋችሁ ወርታችሁ ሊንኩን ክሊክ አድርጋችሁ በመግባት ማየት ትችላላችሁ ርዕሱን በማየት የሚመቻችሁን ይቀርባችሁ ማየት ትችላላችሁ ዘሴም ፔጅ እንድንሆን ያደርገናል እንዲሁም ያለፋችሁ ኮርሶች ደግሞ ካሉ ቪዲዮስ ዩቲዩብ ላይ ገብታችሁ ቪዲዮስ ሚለው ጋር ክሊክ አድርጋችሁ ገብታችሁ ከ518 በላይ ቪዲዮዎች ይገኛሉ ማየትም ሼር ማድረግም ይችላልላችሁ መልእክታችሁ ማለት ነው ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል ይሁኑ እንዲሁም የኖቲፊኬሽን ደወሉን በመጫን ታይምሊ መረጃ እንዲደርሳችሁ ማድረግ ይችላልላችሁ ማለት ነው ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ እስክንገናኝ በሰላም ቆዩልኝ